ተነስተልኝ እንደምከርማቸዋል ስለሁለተኛ ተአድሶ በሰባት ክፍል ያዘጋጀውትን ስራይን ወድናንተ ያደረስኩ እንደሆነ ሁላችሁም ልብ ብላችኋል ዛሬ ስድስተኛውን ክፍል አቀርብላችኋለሁ ስድስተኛው ክፍልና ሰባተኛው ክፍል ተያያዥነት ስላላቸው ሁለቱንም በተከታታይ ለመመልከት ብትችሉ መልካም ነው ብያስባለሁ የክፍል 6 ዝግጅቴ ከክፍል 5 ጋር ይያያዛል በክፍል 5 ወነተኛ ተአድሶ በክርስቲያን የህሊና ነጻነት መገለጡን ነበር ያብራራሁት በዚህ ገለጻዬ ውስጥ ከ400 ዓመት በፊት የነበረውን የተወደደ ክርስቲያን ጆን ቡኒያንን አንስቼ ነበር ጆን ቡኒያን በመጽሐፉ ላይ መዝጋቢው ብሎ ስም የሰጠው ገጸ ባህሪ ህሊና ነበር እና ስለ ህሊና መነጋገርና መምከር አስፈላጊ መሆኑን በክፍል 5 ዝግጅቴ ላይ አሳውቃለሁ እሱ መረዳት ማለት ታድሶ ምን እንደሆነ ይገልጻል ማለት ነው ዛሬ ግን ከክፍል 1 እስከ ክፍል 5 ያሉትን ሐሳቦች ከተረዳን በኋላ ይሄንን የታድሶ ምንነት ወደ ራሳችን ማዘንበል የግድ ነው ከዚህ የተነሳ የክፍል 6 ርዕሴን ከወዴት እንደወደቅ ማሰብ እና ንስሐ መግባት የሚል ርዕስ ሰጥቻለሁ ይሄን ሐሳብ ያገኘሁት በራይ ምራፍ 2 ቁጥር 5 ላይ ነው ወገኖቼ ወደ ኋላ ስለመመለስም ሆነ ወደፊት ስለመሄድ ለመነጋገር አቅም የሚገኘው የመንሻ ስፍራን ማወቅ ሲቻል ብቻ ነው ከዚህም የተነሳ የቅድመና የድህረ መገለጫ ኖሮልናል ከክርስቶስ ልደት በፊት ያለን ዘመን ለማመልከት ቅድመ ክርስቶስ እንላለን ከክርስቶስ ልደት በኋላ ያለን ዘመን ለማመልከት ደግሞ ድህረ ክርስቶስ እንላለን ለድህረም ሆነ ለቅድመ ክርስቶስ የመነሻ ወይም የመቁጠሪያ መለኪያ አለን ማለት ነው እሱም የጌታችን የኢየሱስ ክርስቶስ ልደት ነው ዛሬ ላይ ቆመን ስለ ቀዳማዊ ለስላሴ ዘመነ መንግስት ለመናገርና ስለ ደርግ ዘመነ መንግስት መነጋገር ቢያስፈልግ አሁንም መነሻ ግዚያ ያስፈልጋል ያም የቀዳማዊ ለስላሴ መንግስት ያበቃበት መስከረም 2/1967ን መለያ በማድረግ ቅድመ ደርግ የንጉሱ ያገዛዝ ዘመንን ለማመልከት ድረ ቀዳማዊ ለስላሴ በማለት የደርግ የ17 ዓመታትን ታሪክ ለመግለጽና ከዚያ በኋላ ያለውን የወቅቱን መንግስት ለማብራራት የመነሻ መስመር ይኖረናል ማለት ነው። መቼም ቢሆን ያንድን ግለሰብ የህይወት ጉዞ ለመከፋፈል መነሻ ያስፈልጋል። ያ ደግሞ ልደቱ ነው። ከመወለዱ በፊት ያሉትን የዘጠኝ ወራትን ግዚያዎች ቅድመ ልደት ብንለው ከተወለደ በኋላ ያሉትን ግዚያት የአራስነት፣ የህፃንነት፣ የልጅነት፣ የወጣትነት፣ የጎልማሳነት፣ የሽምግልና ያለ የድህረ ልደትን ምንነት መግለጽ ይቻላል። በመሰረቱ የሰውን ቅድመ ልደትና የድህረ ልደቱን ህልውና ከእግዚአብሔር እይታ አኳያ እንመዝን ካልን ደግሞ እግዚአብሔር ከሰው ቅድመና ድህረ ልደት በፊት ስላሉት የሰው ልጆች አካሄድ ቀድሞ በእርሱ የታወቀ እንደሆነና ልደትን ከሰው በመወለድ ላይ ብቻ ሳይሆን ከእግዚአብሔርም በመወለድ አብራርቶ ስለ ዳግም ልደት ይናገራል። ዳግም ልደት በራሱ መነሻ ሆኖ ቅድመ ዳግም ልደትና ድህረ ዳግም ልደት በማለት የመለያ መስመር ሊሰመርለት ይችላል። አንባቢያን እና አድማጮቼ ሆይ በአንድ ወቅት በተከናወነ ክንውን አቅጣጫን የቀየራችሁበት ወይም ያሻሻላችሁበት የራስ የሆነ የታሪክ መነሻ አላችሁ። ዛሬ ላይ መጋቢ፣ ዲያቆን፣ አስተማሪ፣ ዘማሪ፣ አስተባባሪ፣ ወንጌላዊ፣ ሚስዮናዊ የሚሉ ተለጣፊዎችን ማንም ሳይለጥፍ ቀድሞ የክርስቶስ የሆነበት ጊዜ ነበር። ያን ጊዜን አንዳንዶች ሊያውቁት ይችላሉ፣ አንዳንዶች ደግሞ በቅጡ ሊረዱት ይችላሉ። በየትኛውም ሁኔታ ውስጥ ቢሆን ንፋስ ከየት መጥቶ ወዴት ሊሄድ ሊነፍስ እንደሚችል እንደማናውቅ በመኖር ውስጥ ከየት እንደወገንን ራሳችንን አይተን አውቀናል። በዚያም ክርስቲያን ሆነን ተገኝተናል። ይህን የህይወት መንሻ ዳግም ልደት ወይም ዳግም መወለድ በማለት የእግዚአብሔር ቃል ይገልጸዋል። ኒቆዲሞስ የራሱ የህይወት ቅድመና ድህረ ነበሩት። እስከ ሽምግልና እድሜው ድረስ ስለ ዓለም ያለው አመለካከት
ስለ መንፈሳዊ ህይወት ያለው ግንዛቤ፣ ስለ ማህበራዊ ኑሮ ያለው አቋም፣ በእውቀት ላይ የተመሰረተ ግንዛቤው ግለሰባዊና ቤተሰባዊ ግንኙነት ላይ የነበረውን ኃላፊነቱን ይወጣ የነበረው ዓለሙ ሁሉ እንደ ሰው እንደሚኖረው አኗኗር ነበር። አንድ ቀን ግን ወደ ወቅቱ መምህር መጥቶ ይህን ታሪክ በዮሐንስ ወንጌል ምዕራፍ 3 ላይ ታገኛላችሁ፣ ከእግዚአብሔር ዘንድ የመጣ መምህር እንደሆንክ እናውቃለን አለው። ኢየሱስ ግን ከእግዚአብሔር ዘንድ መምጣትን ተረድቻለሁ ያለውን ሰው የጠየቀው፣ እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ መወለድ አለባችሁ ስላልኩ አትገረም። ንፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከየት እንደመጣ ወዴት እንደሚሄድም አታውቅም። ከመንፈስም የተወለደ ሁሉ እንደዚሁ ነው አለው። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ይገኛል። ኒቆዲሞስ በመኖር ውስጥ እያለ ዳግም ተወልዶ ራሱን በጊዜ ውስጥ አግኝቶታል። እናም እንደ ኒቆዲሞስ የዳግም ልደት ታሪክ በአንድ ወቅት የተከናወነልን ሰዎች ከሆነን ይህ ዳግም የሚወለድ ለሁለት መሠረታዊ ጉዳይ የማንነት መለኪያ ሆኖ ያገለግላል። ስለ ተሐድሶና ስለ ሪቫይቫል ስንነጋገር ዳግም መወለድን አግለን እናርቀን ከሆነ የትም አንደርስም። በዚህ ምስክርነት እንግዲህ የማንነት መለኪያ ያልኳቸውን ሁለት ነጥቦች ሳነሳ፣ አንድ ዳግም መወለድን የኑሮ መነሻ በማድረግ ስለ ቅድመ ዳግም ልደት አኗኗራችን መናገር፣ መመስከር፣ ማመዛዘን ያስችለናል። ሁለት ዳግም መወለድ የሁሉ ነገር መነሻ በመሆን ስለ ድህረ ዳግም ልደት በቅጡ ለማየት፣ ለመመዘን፣ ለመገንዘብ የሚያስችል ኑሮን በማመላከት መነሻ የሚሆን ጊዜን አግኝተናል። ይህም የሰው የሥጋ ልደትን በመወለድ ጊዜ በማግኘቱ ከዚያ በኋላ ያለውን ዓመታት 1 2 3 እያለ 50 60 70 80 እያለ ከመወለዱ በፊት የነበሩትን ከተወለደም በኋላ ያሉትን ጊዜዎች መቁጠር እንደቻለ ሁሉ እኛም ዳግም ልደትን መነሻው ማድረግ፣ ድህረ ዳግም ልደትን ማጤን የዛሬው የገለጻዬ ዋነኛ ጭብጥ ይሆናል። ዳግም ስለ መወለድ ማስተዋል። ሳውል የተባለው ጳውሎስ በቅድመ ዳግም ልደቱ በትምህርቱ የተመሰገነ ነበር። በማህበራዊ ህይወቱ እንከን የማይወጣለት ሰው ነበር። በፈሪሳዊነቱ ተደማጭ ሰው ነበረ። በዓለም አቀፍ እውቀቱም ከማንም የተሻለ ሆኖ ይኖር ነበር። እነዚህ ሁሉ እውነቶች ናቸው። እነዚህን ሁሉ ይዞ ትክክል ነኝ ብሎ በማመኑ ከእርሱ ግንዛቤና እምነት ወጡ ያላቸውን ሊያጠፋ ተነስቶ ነበር። ይህን ደግሞ ለማድረግ መነሳሳቱ እምነቱ አደራውና ኃላፊነቱ ስለነበር ቀናይነቱ ተገቢ ሊሆን ይችላል። በዳግም ልደቱ መነሻ ላይ ግን መሰረታዊ ለውጥ በህይወቱ በመከሰቱ መለወጥ ያለበት እምነቱ ተለወጠ። መሻሻል ያለበት ተሻሻለ፣ መታረም ያለበት ታረመ፣ መተው ያለበትም ተተው። ከዚህም የተነሳ የጳውሎስ መነሻ ግልጽ በሆኑ የተግባር መመሪያዎች ተመራ። በዚያው ጊዜ ነበር ጌታ ራሱ በሐዋርያት ሥራ በምዕራፍ 9 ቁጥር 15 ላይ የሰው በአሕዛብና በነገሥታት ፊት እንዲሁም በእስራኤል ሕዝብ ፊት ስሜን እንዲሸከም የተመረጠ ዕቃዬ ነው ብሎ ያወጀው። እሱንም በተመለከተ ወዲያውም ኢየሱስ የእግዚአብሔር ልጅ መሆኑን በምኵራቦች መስበክ ጀመረ ይለናል ሉቃስ ጸሐፊው። ይህን ቁጥር 20 ላይ ታገኙታላችሁ። ከዛም ለጥቆ በቁጥር 22 ሳውል ግን እየበረታ ሄደ፣ በደማስቆ ለሚኖሩትም አይሁድ ኢየሱስ እርሱ ክርስቶስ መሆኑን ማስረጃ እያቀረበ አፋቸውን ያስይዛቸው ነበር ይላል። የህሊና ነፃነትን በክፍል 5 ተነጋገር። አሁን ደግሞ ዳግም ልደት ወሳኝ መሆኑን አየን። የጳውሎስን የሳውልን ህይወት ወስደን እሱ አፋቸውን ያስያዘባቸው ታሪክ ምን እንደነበርም አሁን እየጠቆምኩ ነው ያለሁት። በዚሁ ምዕራፍ ውስጥ ቁጥር 28 በኢየሩሳሌም በመዘዋወር በጌታ ስም በድፍረት ይናገር ነበር።
ቁጥር 29 ከግሪክ ሀገር ከመጡት አይሁድ ጋር እየተነጋገረ ይከራከር ነበር ማከሉን ክርስቶስ አርጎ ማከሉን የውጀትን ታሪክ ይዞ የጳውሎስ ታሪክ ከድህረ ዳግም ልደቱ ስንነሳ የመንሻው ሩጫውን ከዚህ መስመር ላይ አድርጎ ጀመረ የጀመረበት መንሻ ያመለካከት ለውጥ የእምነት ለውጥና ያቋም ለውጥ ባስገኘ መንሻ ላይ ነበር እንግዲህ ራስን መመዘን አለብኝ እንግዲህ ተመልካቾቼ ያንዳንዳችሁ መንሻችሁን ማስተዋልና ማየት በቅጡ መረዳት ያስፈልጋችኋል ተመልካቾቼ ሆይ እንደ ሳውል ጳውሎስ የመንሻ ስፍራ የድህረ ዳግም ልደት ታሪክ በእያንዳንዳችን ህይወት ውስጥ ራሱ እግዚአብሔር አከናውኖት ከሆነ የዛን መንሻ ምንነት ዕብራውያን ምዕራፍ 12 ቁጥር 1 በቅጡ ይገልጻል በፊታችን ያለውን ሩጫ በጽናት እንሩጥ ይላል መቼም በየጊዜው ኢትዮጵያውያን ካለም ከተውጣጡ ሯጮች ጋር ይፋለማሉ ሁሉም ሯጭ ከመሮጡ በፊት በመንሻው መስመር ላይ ይቆማል ለመንሻ ለመሮጥ መንሻ የሚሆነው ድምጽ ወይም ተኩስ እስኪሰማ ተጠባብቀው ሲተኮስ ሁሉም ይሮጣሉ ሮጦም ሁሉም ያሸንፉ ነበር ሁሉም ያሸነፉት ታዲያ ያቋረጠ ከመካከላቸው ባለመኖሩ ወደኋላ የተመለሰ ባለመኖሩ በጽናት ሩጫቸውን ስለቀጠሉ ሁሉም አሸናፊ ሆነዋል እርግጥ ነው አንደኛ ሁለተኛ ሶስተኛ ምንላቸው ተሸላሚ ሆነው ይሆናል ነገር ግን መንሻቸውን ይዘው በትጋት ሮጠው የጨረሱ ሁሉ እንደውነት ከሆነ አሸናፊዎች ናቸው በክፍል 6 ስራይ ላይ እንግዲህ ንስሐ ግባ ከወዴት እንደወደቅ አስብ የሚለውን ጭብጥ በዚህ ሁኔታ ከተረዳን በመጨረሻው በክፍል 2 በክፍል 7 ዝግጅቴ ላይ ይህንኑ በማንሳት ሐሳቤን ተቀልላለሁ የታድሶ ምንነት በጎ ተጽዕኖም ምን እንደሆነ በማጠቃለያ ጭብጤ ላይ አንስቼ እጨርሳለሁ ክፍል 6ን በአግባቡ ስለተከታተላችሁኝ ከልብ አመሰግናለሁ ዝግጅቴን ሰብስክራይብ በማድረግ ኮሜንት በማድረግ ላይክ በማድረግ ከጎኔት ቆሙ ዘንድ ፈልጋለሁ እግዚአብሔር ሰላምና ጸጋ ከሁላችሁ ጋር ይሁን ሰላም